السلام عليكم ورحمة الله وبركاته. ودنا يتكبراتو يبي في عقارو يتيب تكتاتو يتبامولو عندي ناتشو سلام نو سلام عطو وزتي بلبين بي عالم دارت جاي اللاتشو ود يا غري لجوج ود تكتاتو يتي زاري دمو جي اللاتشو يمتاهوت مصر بسقا عصر ارنو تودو تالاتشو يي تاسفالر قلو لازي بي تاديسيوناتشو شير لايك سبسكرايب يالرغاتشو ودسراو النهير تكتاتو يتي ود ተከታታዮቼ እንደምታዩት እንግዲህ ምስር በስጋውን ለመስራት የሚያስፈልጉኝን ግብአቶች እዚህ ጋር አዘጋጅቻለሁ ማለት ነው። ሽንኩርት፣ ቲማቲም ተቀቅሎ የተከተፈ ቲማቲም ወይም መፍጨት አንድ ቲማቲም ነው ያደረኩት። ነጭ ሽንኩርትና ዝንጅብል አለኝ እዚህ ጋር በርበሬ፣ ቅቤ እዚህ ጋር ደግሞ ምስር። ይሄ ምስር እንደምታዩት የድፍን ምስር አለ፣ ግን ድፍን ምስር ሳይሆን ይሄ ከላዩ የእንትን የተከካው ሳይሆን ድፍኑ ነው። ይሄ ድፍን ሆኖ ከላዩ የተገሽ ከላዩ እንትኑ የተነሳለት ማለት ነው። ድፍን ምስር አይደለም፣ ያው ድፍን ምስር ከላዩ ጥቁር ነው የሚሆነው። ይሄ ግን ከላዩ ተገፎለታል ማለት ነው። ድፍን ምስር እንደ ድፍን ምስር ነው። ይሄ እንትን አላለም፣ አልተከካም። ይሄ የተከካ አይደለም፣ ይሄ ቆንጆ ነው። እዚህ ጋር ስጋ አለኝ። እዚህ ጋር ደግሞ ጨው አዘጋጅቻለሁ። መከለሻ አለኝ፣ ጥቁር ቅመም፣ ብላክ ፔፐር እና እዚህ ጋር ኮሮሪማ አለኝ ማለት ነው። እዚህ ጋር ቅቤ አለኝ፣ ዘይት አዘጋጅቻለሁ። አሁን ወደ ስራው እንሂድ፣ ተከታተሉ። በመጀመሪያ እንደምታዩት ትንሽ ዘይት ነው የማደርገው። ዘይቱን እንዲህ አድርጌ ዘይቱ ትንሽ ሞቅ ሲልልኝ ሽንኩርቱን አረግበታለሁ ማለት ነው። እኔ ያው ትንሽ ስለምሰራ ሽንኩርቱን የኔ ትንሽ ነው፣ ትንሽ ሽንኩርት ነው የተጠቀምኩት። እናንተ ደግሞ እንደምትፈልጉት ብዛት እንደምትፈልጉት መጠን ነው መስል ትሰሩት ማለት ነው። አሁን እንደዚህ ሽንኩርቱን በደንብ እናቁላላለን ማለት ነው። እንደምታዩት እንግዲህ ውድ ተከታታዮች ሽንኩርቱ በደንብ እየበሰለልኝ ነው። አሁን ደግሞ በርበሬ እንጨምራለን ማለት ነው። አራት ማንኪያ ነው ያደረኩት። እስኪ ይሄንን እንሸውና በርበሬያችን የሚያቃጥል ከሆነ መቀነስ አለብን። እኔ በርበሬ በጣም አያቃጥልም። ቆንጆ በርበሬ ከኢትዮጵያ የተላከልኝ በርበሬ ስለሆነ ቆንጆ በርበሬ ነው። በደንብ እንጠብሰዋለን ማለት ነው። ተከታተሉ። እንደምታዩት እንደዚህ በደንብ እያቁላላን የሞቀ ውሃ አለኝ ከጎን። ትንሽ እንደዚህ ጠብ እያደረግን በርበሬውን በደንብ እናሸዋለን ማለት ነው። በደንብ መጠበስ አለበት። እየቆየን እያቁላላን በደንብ እያሸ የሞቀ ውሃ ትንሽ ጠብ እናደርግበታለን ማለት ነው። ሁላችሁም ተከታተሉኝ። ከወደዳችሁት ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ አበረታቱኝ። ሰብስክራይብ የምታደርጉ አዲስ የመጣችሁ ደግሞ የደውሉ ምልክት በመጫን ኦል የምትለውን በመንካት ሁልጊዜ አዳዲስ ቪዲዮ በመለቅበት ሰዓት ወደ እናንተ ይመጣል ማለት ነው። አሁን ደግሞ እንደምታዩት እዚህ ጋር ያው እንደምታዩት ጥቁር ቅመም ትንሽና ብላክ ፔፐር ትንሽ፣ ጥቁር ቅመም ትንሽና ብላክ ፔፐር ትንሽ አድርጌበታለሁ። እሱን እናሻለን እና ትንሽ ውሃ እንደነገርኳችሁ ጠብ የሞቀ ውሃ አለኝ ከጎን ልያቸዋለሁ። ቀስ እያለን እንደዚህ በወፍራሙ እናበስለዋለን ማለት ነው። በርበሬያችን በደንብ መቁላላት አለበት። ተከታተሉ። እዚህ ጋር ደግሞ እንደምታዩት ውድ ተከታታዮቼ ስጋውን መጀመሪያ እዚህ ጋር ለብቻ ጠበስ ጠበስ አድርጓለሁ ማለት ነው። ምክንያቱም ውሃ በጣም እንትን እንዳይልብኝ ምስሩን ወደዛ ስጨምር ውሃ በጣም እንዳያፈልቅብኝ እዚህ ጋር ትንሽ ጠበስ ጠበስ አድርገዋለሁ ማለት ነው። ተከታተሉ። አሁን ደግሞ እንደምታዩት ይሄው በርበሬው በደንብ ስለበሰለልኝ ቲማቲም አንድ የቀቀልኩትን የፈጨሁትን ቲማቲም አንድ ቲማቲም ነው ያደረግኩት። አንድ ላይ ከበርበሬው ጋር ሲቁላላ ቆንጆ ይሆናል። ቲማቲም የሚል ጣዕም አይኖረውም። እንደዚህ ከበርበሬና ከሽንኩርቱ ጋር በደንብ እናቁላላለን። ትወዱታላችሁ ብዬ እንግዲህ ተስፋ አድርጋለሁ። ውድ ተከታታዮቼ ከወደዳችሁ ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ አበረታቱኝ። አሁን እንዲህ ካረግን በኋላ ደግሞ
كوروريما يتفجع كوروريما تنش تنزين على فتشالة ما كلشة ما تعرش علينا من جمره هون كوروريما نيادة الرقل تنشو هاتا بيادة الردن النابس لالة ما دفنا تنزي هون بدن بيبسل لن تكتاتلو مودس قودة مون نهيد ايها عندما تايو تنزي ملكو تنزي تتأبسوالو ما دفنا وهان كنن داي لبن ما دفنا تنجي هاريكي هون وهاي اللوم يهو كارو سوال تنبي سيوان اللن انا تفو اللن ما دفنا ساكل هون ما تفو شون كرتو بدن بس كمي بلا اللن درس تبكي ودس مبكو جامرو اللو ما دفنا تكتاتلو هون دمو دم التايو نجي شون كرت عند مانكيا كذا ما شاركي بتفلو አሁን ደግሞ እንደምታዩት ወደ ተከታታዮች ይሄውላችሁ የጠበስኩትን ስጋ ውሃ የለውም መድረቅ የለበትም እሳቱን ሃይ አርጋችሁ በጣም በዛ አርጋችሁ እሳቱን ለብ ለብ እንታረጉት ማለት ነው አሁን ወደ አቅላላሁት ይሄው ኩሌቴ ላይ ውሃ የለው ምን የለው እንደዚህ እንጨምራለን ማለት ነው ሁላችሁም ሰርታችሁ ሞክሩት በጣም ይጣፍጣል በጣም ቆንጆ ነው አሁን ስጋው እንደዚህ በደንብ እስኪበስልልን ድረስ እንጠብቃለን ማለት ነው ተከታተሉ እንደምታዩት ደግሞ እዚህ ጋር ምስሩን በደንብ አርቄ አጥቤ ይሄውላችሁ ውሃው ንጹህ እስከሚሆን ድረስ እኔ መዘፍዘፍ አልወድም አልዘፈዘፈውም ምስሩን እጥብ አርቄ ብቻ ውሃው ንጹህ እስከሚሆንልኝ እንደዚህ ንጹህ እስከሚሆንልኝ ድረስ አጥበዋለሁ ከዛ ውሃውን አጠፍፌ ወደ ቁሌቱ ጨምራለሁ ማለት ነው በደንብ ካልታጠበ ያቀራል ጨጓራችንን ያመናል ስለዚህ በደንብ መታጠብ አለበት ማለት ነው ውሃውን አሁን ላንጠፍጥፈው ተከታተሉ ይሄው እንደምታዩት ማሻአላ በደንብ አቁላልቻለሁ ውሃ ጠብ ጠብ ያረኩኝ በደንብ አርጌ አቁላልቻለሁ ማለት ነው አሁን ይሄው ያጠብኩትን ምስር አንዘፈዘፈ ምን ምስር ከተዘፈዘፈ እኔ ደስ አይለኝም በጣም ትልልቅ ስለሚሆን በዚህ ላይ ሲጋባ ቶሎ ይፈርስብናል እኔ እንዲፈርስ አልፈልግም በደንብ እጠባለን ንጹህ ውሃ እስከምናገኝ ድረስ ከዛ በኋላ ይሄን እንደዚህ ጨምረን እናቁላላለን ማለት ነው አንድ ላይ በጣም ቆንጆ ነው በጣም ይጣፍጣል ሁላችሁም ሰርታችሁ ሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁ እንደዚህ አንተን በደን እናቀላለው አለን ማለት ነው ተከታተሉ ወጥ ተከታታዮች እንደምታዩት ይሄው እንግዲህ በደን እየበሰለ ነው ማሻአላ እንደምታዩት ወፍራም ነው አሁን ትንሽዬ ውሃ ከልስበታለሁ ማለት ነው ሳይበዛ እኔ ወፍራም ስለምፈልግ ወፈር ያለ ስለምፈልግ በጣም እንዲቀጥን አፈልግም ይበቃናል የምንለው ሞቅ ያለ ውሃ ጨምራለን እንዴ ማለት ነው አሁን እየበሰለ ነው ያኔ ብዙም ከዚህ በኋላ ብዙ እንትን ማለት አያስፈልገው አሁን እዚህ ላይ ጨው እንደምታዩት መከለሻ ጨምራለሁ ከዚህ በመቀጠል ደግሞ እንደምታዩት ቂቤ አንድ ማንኪያ ቂቤ አርጌበታለሁ በጣም ቆንጆ አሰራር ነው በጣም ይጣፍጣል ወፈር ብሎ እንደዚህ በምስር ሲሰራ ቆንጆ ይሆናል እና እናንተ ደግሞ እንደምትወዱት በምትወዱት አይነት በመትሰሩት መጠን ደግሞ አሁን ትንሽ ስለሆነ መስራት ይፈልኩ ስጋውም ትንሽ ነው ምስሩም ትንሽ ነው ግማሽ ኪሎ መጥቷን ስጋና ስጋው ራሱ እና በደንብ ይብሰልልን ተመልሰን እንገናኛለን ተከታተሉ አሁን በቃ እሳቱን አጥፍቼዋለሁ ማለት ነው አሁን እንደምታዩት ማሻአላ ያማረ ሆኗል
لسي بسم الله صانعتشن لاي نيت عباتو ندميانر وفراتو ييتو بيالت ود تكتاتيوتي اندم التايوتي هون بدي بزي ملكو ودى قبتاك اروال مالتنو بسم الله نون نبلا ناي هني مسلال مالتنو نو عبران انك مسو واو بعد عم نميت افت اون قدي هلا تشم بيا لا تشبت هنا تشم مكرو تودو تالا تشبية تسفادر قالوهي عارف مصر بس كانوا يسرعوا تيج مالتنو كودد أشوت شير لايك سبسكرايب يا درجات شو أبهرة تاتوي من دوم مارتي سيمة تاتشو دمو يا دولو ملك كسب متجا ولي مثل وعم بمن كاتول جزي على تيس فيديو بملك بس هاد ودنا أنت بفتنة تدرسان مالتنو من قدي لزاري هذا كجوت فيديو يهني مسلال أستعد كلا تشوم بكومين تسكمتولين بدرستك قبل الله السلام عليكم ورحمة الله وبركاته.